ሰላም ጤና ይስጥልኝ እጅግ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በቅድሚያም ሰላምታ ይድረሳችሁ ዶክተር አማኑኤል ባላለሁኝ በዚህ የጤና ቪዲዮአችን ላይ በማጽን ውስጥ የፅንስ ሞት የሚፈጠርበትን ምክንያት እነግራችኋለሁ እንዲሁም ለዚህ አደጋ ተጋላጭ የሆነው እርግዝና የትኛው እርግዝና እንደሆነና እንዲሁም ደግሞ ይህ ሁኔታ እንዳይፈጠረባችሁ ከወዲሁ ማድረግ የሚገባችሁን ቅድመ ጥንቃቄዎች በዚህ ቪዲዮ የምንመለከት ይሆናል። ቪዲዮውን ከመጀመራችሁ በፊት ላይክ እንዲሁም ሼር በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራም ያለፍኩ እስከ ፍጻሜው አብራችሁኝ ቆዩ። የፅንስ ሞት የሚፈጠረው ከ20ኛው ሳምንት ወይም 5ኛው ወር እርግዝና በኋላ ፅንሱ ሲሞት ነው። ፅንሱ ምጥ ከመድረሱ ሳምንታት ወይም ሰዓታት በፊት በማጸን ውስጥ ሊሞት ይችላል። አልፎ አልፎ ደግሞ ፅንሱ በወሊድ ጊዜ ሊሞት ይችላል። ምንም እንኳን የቅድመ ወሊድ እንክብካቤ ባለፉት ዓመታት በከፍተኛ ሁኔታ የተሻሻለ ቢሆንም እውነታው ግን የፅንስ ሞት አሁንም ይከሰታል። የፅንስ ሞት ብዙ ጊዜ ምክንያቱ አይታወቅም። የፅንስ በማጸን ውስጥ መሞት በ20 እና 27 ሳምንታት መካከል ይከሰታል። በ28 እና በ36 ሳምንታት መካከል ሊከሰት ይችላል። እንዲሁም በ37ኛው ሳምንታት ወይም ከዚያ በኋላ ሊከሰት ይችላል። የሞተ ፅንስ መውለድ በማንኛውም እድሜ አስተዳደግ ወይም ዘር ላይ ላሉ ነፍሰ ጡር ሴቶች ላይ ሊደርስ ይችላል። ከሶስቱ አንዱ ደግሞ ምክንያቱ አይታወቅም። አንዳንድ ሁኔታዎች የሞተ ፅንስ የመውለድ አጋጣሚውን ከፍተኛ ያደርጋሉ። እነዚህ ሁኔታዎች ማጨስ፣ አልኮል መጠጣት፣ እድሜያችሁ ከ35 ዓመት በላይ የሆናችሁ ከሆነ፣ የቅድመ ወሊድ ክትትል ካለማድረግ፣ የተመጣጠነ ምግብ እጥረት ካለባችሁ፣ መንትዮች ወይም ደግሞ ከዚያ በላይ እርግዝና ካላችሁ፣ ቀደም ሲል የነበረ የጤና ችግር ካለባችሁ እንዲሁም ከመጠን ያለፈ ውፍረት ካላችሁ የሞተ ፅንስ የመውለድ አደጋ ያጋጥማችኋል። ልክ እንደ ፅንስ ሞት የፅንስ መጨናገፍ እንዲሁ የልጅ ሞት ነው። ነገር ግን የፅንስ መጨናገፍ ከ20ኛው ሳምንታት በፊት ይከሰታል። ከ5 ወር በፊት ማለት ነው። የፅንስ ሞት ደግሞ ከ20ኛው ሳምንታት በኋላ የሚከሰት ነው። ከ5ኛው ወር በኋላ የሚከሰት ከሆነ እምንለው የፅንስ ሞት ነው እምንለው። ነገር ግን ከ5 ወር በፊት አስቀድሞ የሚከሰት ከሆነ የፅንስ መጨናገፍ አደጋ ነው እምንለው ማለት ነው። ስለዚህ ያላቸው መሰረታዊ ልዩነት ይህ ነው ማለት ነው። የፅንስ ሞት መንስኤው ሁሉ ጊዜ አይታወቅም። ግን በጣም ሊሆኑ የሚችሉ በርካታ ምክንያቶች አሉ። እነዚህን ምክንያቶች ስንመለከት የመጀመሪያው የእንግዴ ልጅ ላይና እትብት ላይ የሚፈጠሩ ችግሮች ናቸው። የእንግዴ ልጅ በእርግዝናችሁ ጊዜ ማጸናችሁን የሚያስተካክል አካል ነው። በእንግዴ ልጅና በእትብት አማካኝነት ፅንሱ ደም፣ ኦክስጅንና ንጥረ ምግቦችን ያገኛል። በእንግዴ ልጅ ወይም ደግሞ እትብት ላይ ችግሮች ካሉ ፅንሱ በትክክል አያድግም፣ ሊሞት ይችላል ማለት ነው። ሁለተኛው ምክንያት ደግሞ በእርግዝና ወቅት የሚፈጠር ከፍተኛ የሆነ የደም ግፊት ነው። ፕሪክላምሲያ ብለን የምንጠራው በሽታ ማለት ነው። ፕሪክላምሲያ ብዙ ጊዜ በእርግዝና ጊዜ የሚከሰት የደም ግፊትና እብጠት ነው። ፕሪክላምሲያ ካለባችሁ የሞተ ፅንስ የመውለድ እድላችሁ 2 እጥፍ ይሆናል። ሶስተኛው ምክንያት ሉፐስ ነው። ሉፐስ ማለት በሽታ የመከላከል ስርዓታችን የእኛኑ ህዋስ ሲገድል የሚፈጠር በሽታ ነው። ሉፐስ ያለባት ሴት የሞተ ልጅ የመውለድ አደጋ ተጋላጭ ትሆናለች። አራተኛው ምክንያት ደግሞ የደም መርጋት ችግር ካለ ነው። እንደ ሄሞፊሊያ ያለ የደም መርጋት ችግር ያለባት ሴት ከፍተኛ አደጋ ላይ ነው የምትሆነው። አምስተኛው ደግሞ የጤና ችግሮች ናቸው። የጤና ችግሮች ስንል ሌሎች ህመሞች አንዳንድ ጊዜ የሞተ ልጅን መውለድ ሊያስከትሉ ይችላሉ። እንደ ስኳር በሽታ፣ የልብ ህመም፣ የታይሮይድ በሽታ ወይም የቫይረስ አሊያም የባክቴሪያ ኢንፌክሽን የሚያጠቃልል ይሆናል። እነዚህ ሁኔታዎች ካሉባችሁ በእርግዝና ጊዜያችሁ ማለት ነው፣ ፅንሱ የመሞት አደጋው ከፍተኛ ይሆናል ማለት ነው። ነገር ግን የማትቆጣጠሩት ከሆነና ተገቢውን የሆነ
ህክምና እማታደርጉለት ከሆነ ብቻ ነው ማለት ነው። ስድስተኛው ምክንያት ደግሞ ያኗኗር ዘይቤ ነው። ያኗኗር ዘይቤ ስንል መጠጣት ወይም ደግሞ ማጨስን የሚያካትት ነው። ሁለቱም የፅንስ ሞትን የሚፈጥሩ ናቸው። አልኮል ማለት በከፍተኛ ሁኔታ ፅንሱ ላይ ጉዳት የሚያስከትል ፈሳሽ ነው። ስለዚህ ፈጽሞ በእርግዝናችሁ ጊዜ አይደለም መጠጣት ማሰብም የሌለባችሁ ነገር ይሆናል ማለት ነው። ሰባተኛ ምክንያቱ ደግሞ በፅንሱ ላይ የሚፈጠሩ የእድገት ችግሮች ካሉ ነው። በፅንሱ ላይ የሚፈጠር የእድገት ጉድለቶች 25% ያህሉ ሞትን ያስከትላሉ። በተለይ ደግሞ ከጄኔቲክ መዛባት ሊሆን ይችላል የእድገት ጉድለት የሚፈጠርበት። ሌላው ደግሞ በቂ የሆኑ ቫይታሚኖችን ካለመውሰድ፣ ፎሊክ አሲድን ካለመውሰድ፣ አይረን ካለመውሰድ የእድገት ጉድለት ሊፈጠርበት ይችላል። እንዲሁም ደግሞ የተመጣጠነ ምግብ ቀደም እንዳልነው የተመጣጠነ ምግብ እጥረት ካለባችሁ ፅንሱ በእርግዝናችሁ ጊዜ የመሞት አደጋው ከፍተኛ ነው ብለናል። ይህ አንዱ ምንድነው የተመጣጠነ ምግብ እጥረት ፅንሱ በትክክል እንዳያድግና ዴቨሎፕ እንዳይሆን ስለሚያደርገው የሞት አደጋውንም የሚያፋጥን ይሆናል ማለት ነው። በዚህ ምክንያት ታዲያ በፅንሱ ላይ የሚፈጠሩ የእድገት ጉድለቶች ለሞት አደጋ ተጋላጭ ያደርጉታል ማለት ነው። ስምንተኛው ምክንያት ኢንፌክሽን ነው። በ24ኛው ሳምንትና በ27ኛው ሳምንት መካከል የሚፈጠር ኢንፌክሽን የፅንስ ሞት ሊያስከትል ይችላል። ብዙውን ጊዜ የባክቴሪያል ኢንፌክሽን ነው የሚጠቀሰው። አንዳንድ ኢንፌክሽኖች ደግሞ ከባድ ችግሮች እስኪያስከትሉ ድረስ ምንም አይነት ምልክት አያሳዩም ወይም ላታውቁት ትችላላችሁ። ሌሎች ምክንያቶች ደግሞ እንደ አደጋ ያሉ ሁኔታዎችም እንዲሁ የፅንስ ሞት አደጋን የሚፈጥርባችሁ ይሆናል። በእርግዝናችሁ ጊዜ አደጋ የሚያጋጥማችሁ ከሆነ ማለት ነው። አይበለውና አደጋ የሚያጋጥማችሁ ከሆነ በእርግዝናችሁ ጊዜ ማለት ነው፣ ፅንሱ ለሞት አደጋ ተጋላጭ ይሆናል ማለት ነው። ስለዚህ እነዚህ ዋና ዋና ምክንያቶች ፅንሱ በእርግዝናችሁ ጊዜ ስፔሻሊ ከአምስተኛ ወር በኋላ እንዲሞት ወይም ደግሞ የሞት አደጋ እንዲከሰትበት ምክንያት የሚሆኑ ናቸው ማለት ነው። ብዙውን ጊዜ የፅንስ ሞትን መከላከል አይቻልም። ብዙውን ጊዜ የሚከሰተው ፅንሱ በመደበኛ ሁኔታ እያደገ ስላልሆነ ነው። በአጠቃላይ ጤናችሁን ማሻሻል፣ ቀደም ሲል የነበሩትን ሁኔታዎችና የአኗኗር ዘይቤዎችን መቆጣጠር ጨምሮ የተሳካ የእርግዝና እድላችሁን የሚጨምር ይሆናል። ከፍተኛ ተጋላጭነት እንዳላችሁ ስታውቁ በተለመደው የአልትራሳውንድ እና የፅንስ የልብ ክትትል በጥንቃቄ የምትከታተሉ ከሆነ ፅንሱ የመሞት እድሉ አናሳ ይሆናል ማለት ነው። ሐኪሙ አስቀድሞ ችግር ካገኘ በምርመራ ጊዜ ወይም ቼክአፕ በምታደርጉበት ጊዜ ማለት ነው፣ የሞቱን አደጋ ለመቀነስ ሲባል ልጃችሁን ቀድማችሁ በኦፕሬሽንም ይሁን እንድትወልዱት ይደረጋል ማለት ነው። የፅንስ ሞት አደጋን ለመቀነስ የሚያስችላችሁ በርካታ ቅድመ ጥንቃቄዎች አሉ። እነዚህን ቅድመ ጥንቃቄዎች ስንመለከት መጀመሪያ በእርግዝና ሁለተኛ አጋማሽ ላይ የደም መፍሰስ ካጋጠማችሁ በአፋጣኝ ሕክምና ማድረግ ይገባችኋል። ይህ አንዱ የደም መፍሰስ ማለት ነው፣ አንዱ የፅንስ ሞት ምልክት ስለሆነ ማለት ነው። ሌላው ደግሞ ከ26 እስከ 28 ሳምንታት አካባቢ የፅንሱን እንቅስቃሴዎች በደንብ መቆጣጠር ይጠበቅባችኋል። መደበኛውን እንቅስቃሴ ለይታችሁ ማወቅ አለባችሁ። የተለየ እንቅስቃሴ ወይም መንቀሳቀሱን ካቆመ ሐኪም ማየት ይኖርባችኋል ማለት ነው። ሌላው ደግሞ ከመጸነሳችሁ በፊት ጤናማ የሆነ የሰውነት ክብደት ልትይዙ ይገባል። እርጉዝ ከሆናችሁ ደግሞ ስለ አመጋገብና እንቅስቃሴ አማራጮች ከሐኪማችሁ ጋር መነጋገር ይጠበቅባችኋል ማለት ነው። እንዲሁም ደግሞ ከኢንፌክሽን ራሳችሁን መጠበቅ ይኖርባችኋል። ኢንፌክሽን በብዛት የሚከሰተው ያው ከንጽህና ችግር የተነሳ ነው። ስለዚህ በብዛት ያው በባክቴሪያ የሚመጣ ስለሆነ ማለት ነው። ስለዚህም ታዲያ ከኢንፌክሽን ራሳችሁን ልትጠብቁ ይገባል ማለት ነው። ሌላው ደግሞ ማንኛውም የሆድ ህመም፣ ማሳከክ ወይም የሴት ብልት ደም መፍሰስ ካጋጠማችሁ ወዲያውኑ ለሐኪም ልታሳውቁ ይገባል። ሌላው በእርግዝናችሁ ጊዜ በተለይ እርግዝናችሁ የገፋ ሲሄድ በጀርባችሁ ሳይሆን በጎናችሁ ነው መተኛት ያለባችሁ። በ28 ሳምንታት ወይም ደግሞ ከዛ በላይ ሆኗችሁ በጀርባ ላይ መተኛት የሞት ፅንስ አደጋን በእጥፍ ይጨምራል። ይህ ለምን እንደሆነ ሙሉ በሙሉ ግልጽ አይደለም። ነገር ግን ወደ ፅንሱ ከሚሄደው ደምና ኦክስጅን ፍሰት ጋር የተያያዘ ነገር እንዳለው ይገመታል።
ስለዚህ አተኛኛችሁን በጎናችሁ በተለይ በግራ ጎናችሁ ቢሆን ይመረጣል ማለት ነው። ሌላው ዋናው ማድረግ ያለባችሁ የደም ግፊታችሁንና ሽንትን ጨምሮ ሁልጊዜ ምርመራዎችን ማድረግ አለባችሁ። የቼክአፕ ምርመራ ለማድረግ ህክምና ስትሄዱ ማለት ነው ወይም ሆስፒታል በመጥተሩበት ሰዓት። ይህን ማድረጋችሁ ለምን ይጠቅማችኋል? የልጃችሁን ጤና ሊነኩ የሚችሉ ህመሞች ወይም ሁኔታዎች ካሉ ለመለየትና አስቀድሞ ለማወቅ ይጠቅማችኋል ማለት ነው። ስለዚህ እነዚህን ወሳኝ ምርመራዎች የደም ምርመራዎች፣ የደም ግፊታችሁን፣ የሽንት ምርመራዎች፣ ኢንፌክሽንም ካለ ስለሚታወቅ እንዲሁም ደግሞ የተለያዩ ከደም ግፊት ጋር የተያዙ ችግሮች ካሉ እንዲሁም የስኳር በሽታ ካለባችሁ እነዚህን ነገሮች በአጠቃላይ በምርመራ ሰዓት ልታረጋግጡ ይገባል። እነዚህን ሁኔታዎች አውቃችሁ ኮንትሮል ማድረግ ወይም መቆጣጠር የፅንስ ሞት አደጋን በከፍተኛ ሁኔታ የሚቀንስላችሁ ይሆናል ማለት ነው። ስለዚህ ክቡራን አድማጮች ለዛሬ ነበረን የጤና ትምህርት ይመስል ነበር። ቪዲዮ እንደተቀማችሁ እንዲሁም እንዳስተማራችሁ ግምቴ ነው። ሐሳብ አስተታችሁ አይለኝ። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ለዛሬ የነበረን የጤና መረጃ ይሄን ይመስል ነበር። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ቸር ያቆየን። ቻው።